ይገሉናል፣ ያሳድዱናል። ያውም ከገዛ ቤታችን የምናሸንፈው ግን እኛው ነን፣ እኛ ኢትዮጵያውያን። ለሳምንታት በህመምና በሌሎች በአንዳንድ ምክንያቶች ከሚዲያችን ላይ ጠፍተን ነበርም። አሁን ግን በተከታታይነት እጅግ አንገብጋቢ የሆኑ ወነተኛ መረጃዎችን ይዘንላችሁ ለመቀረብ ዝግጅታችንን ጨርሰናል። ዛሬም ወደናንተ አንድ ወነት ይዘን ለመምጣት ፕሮግራማችንን ጀምረናል። አብራችሁን ቆዩ። አንት የመጨረሻዋ የመከራዋ ጊዜ ላይ የምትገኘው የሀገረ እግዚአብሔር የኢትዮጵያ ህዝቦች የሚነገረውን ካልሰማችሁ መሰበራልና ላፍታ ቆም ማሰብ ይወጃል። ጊዜው ያለቀ ነው። በቅዱሳን አባቶች የተነገረውን ግልጽ ወነት ዛሬም አልሰማ አልተነቀቀ ቀድሞ ራስን አላዘጋሽ ካለም በእምነት እየተቡዳደነም በግልጽ እየታያለውን እውነት ቀድሞ በተነገረው ትንቢት አይመለከተኝም ይሄን ሁሉ ያለ መጨረሻው ሐዘን የመሽጋገሪያውም ድልድይ የተሰበረበት ይሆናል። ይህ ማስፈራሪያ አይደለም፣ ግምትና በሕይወት የተነገረ ተረትም አይደለም። እኛ በትንሽዋ ዕውቀታችንና ቆሞ የማስተዋል መንገዳችን በዚሁ በማህበራዊ ሚዲያ ላይ በቪዲዮ ጭምር ተደግፎ ከቅዱሳን አባቶች በቀጥታ በተደጋጋሚ ካንደበታቸው ተቀብለው ቀኑን ምን ይከሰት እንደሆነ ህዝቡ ምን ማድረግ እንዳለበት በግልጽ መልእክት ሲያስተላልፉ ትንቢታዊ ቃላቸው አንዳች ሳትዛነፍ ተፈጽሞ መመልከት ይችላል። እኛም ከነሱ ወስደን ለማስተላለፍ ሙከረናል። የቅዱሳን መልእክት ሁሉም በገባው መንገድ ተርጉሞ ሲሰማና ምላሽ ሲሰጥም እዚሁ ሚዲያ ላይ እንዲሁም ሌሎች ለእውነቱ በቆሙ ጥቂት ሚዲያዎችም ላይ ለመታዘብ ይችላል። እንዲህ ያለ ቀድመን የሰማነው ሲፈጸም እየነቃን ዛሬ ላይ ደርሰናል። አሁን ግን ሁሉም ነገር ፈጥቷል። የሚያሳዝነው ግን እኛ የተነገረን ሁሉ ሰምተን ከማለፍ የዘለለ ነገር ሳናደርግ እንደተኛን ወደ መጨረሻው የርሃብ የልቂት የመስዋዕትነት እሳት ውስጥ መግባት ጀምረናል። አሁንም እኛ በየፌስቡኩ እዚ አማራ፣ ኦሮሞ፣ ትግሬ፣ ሌላው ታረደ፣ ክርስቲያኖች ሬሳቸው ተጎተተ፣ ቤተ ክርስቲያን ተቃጠለ፣ ጦርነቱ ተጀመረ፣ በጣ መንጋ ገበሬውን እህሉን አሳጣው፣ መጨረሻችን ምንድነው ይያሉ ከጊዜያዊ ዜና ሰምቶ ስሜትን ከመግለጽ ባልዘለለም የሰነፎሪውስ ከመጠመድ ያልተሻገረም በተሰራብንና በታጠረብን ሰርኩል ውስጥ ከመደስኮር ያልወጣን ወዮልን እንጠንቀቅ። ነፃ የሚያወጣን ሀገር የምትድን ህዝብን ማንቃት ይሄ ከመሰላችሁ ከመሰለንም ትግላችን የከሸፈ የወደቀ መሆኑን በድፍረት እዚህ ጋር መናገር ፈልጋለሁ። ባይሆን ትላንት የተነገረንን ግን የረሳነውን የቅዱሳን አባቶቻችንን የማስጠንቀቂያና የመፍትሄ መንገድ ማድመጥና ወደ ተግባሩ አሁኑ መግባት ያስፈልጋል። መዳኛው እሱ ነው። ጨው ለራስ ስትል ጣፍጥ፣ አለበለዚያ ድንጋይ ነው ብለው ይጥሉሃል ይላሉ አበው። ግን ምን ነክቶናል? ምንስ ነክቶን ነው? እንዴ ደነዘዝ ነው? ምንስ ጉዶች ብንሆን ነው? እያየን የሰማን ወደ እሳቱ እግራችንን እየሰደድን ያለ ነው። አንበጣው ተነገረን። ይህ ሳያነቃን ረሃቡ እስኪመጣ
ፈዘን ደንዘን ይተጣበቀን ነው። ክርስቲያኑ ሲታረዱ የትንቢቱን መፈጸም በግልጽ سنመለከት እኛ ይሄው በተራ የፌስቡክ ሩጫ ተጠምደን ነፍስ ይማር ለማለት እንኳን ጊዜ አጣን። ቃላቶች አጠሩን። ግንግድያው ቀጠለ። የርስ በርስ ጦርነቱም በሁሉም ማቅጣጫዎች እየተቀሰቀሱ እንደሆነ ፍንጮች እየሰማን ነው። አሁንም በትግራይ ክልል እየሆነ ያለውን ወንድም ወንድሙን ገሉ ሀገር ለማቆም የሚደረገው ሩጫ ፈጥሮ እየተመለከተ ነው። በየቀኑ እየደረሰን ያለ መረጃ ነው። መረጃው በተገለጸ ጊዜ የነገን ግልጽ እውነት በተመለከተን ጊዜ መረጃውን ተመልክተን የራሳችንን አስተያየት ሰጥተን ዝም ጭጭ ይውላችንን መልሶነ ጭራሽ ቀናት በተቆጠሩ ቁጥር ሌላ አዲስ መረጃ እንጂ የሰማነውን ግድያ የገባንበት ያለውን እሳት ሰልችተን ሌላ ዲስኮር ውስጥ መግባትን ተለማመድን። አረ የፈጣሪ አለ መቼ ነው በየትኛው ዘመንስ ነው እንዲሆን የነበረው? ወዲህ ደግሞ የዶክተር አብይ መንግስትን አንድ ትልቅ ጥያቄ እንደ ሚዲያ አዘጋጅነቴ መጠየቅ ፈልጋለሁ። ከሱ መንግስት ጋር ንክኪ ያላቸውን ፕሮግራሞች ከዚህ በፊት ይህ ሚዲያ በተደጋጋሚ ሲሰራ የትኛውንም አይነት ድጋፍም ሆነ ተቃውሞ ሳናነሳ የራሳቸውን የሆነ አመለካከታቸውን ሳነካ ተጠንቅቀን ለመስራት ብዙ ጊዜ ሞክረናል። ዛሬም ያንን ሳነካ እንደኔ እንዳዘጋጁ ከመመለከተው ነገር አንጻር እንዲሁም እንደ ሚዲያ አዘጋጅነቴ ይህንን ጥያቄ መጠየቅ እፈልጋለሁ። የዶክተር አብይ መንግስት ወደ ስልጣን ከመጣ ጀምሮ ንወሻሽና ለንደባበቅ በማንችልበት የፈጠጠውነት ኦርቶዶክስ ተዋህዶ ቤተክርስቲያን ላይ እጅግ ፈሬ ቀደደ። ዛቻ፣ ግድያ፣ የቤተክርስቲያን ውድመት፣ የክርስቲያኖች መሰደድ ቀን በቀን እየባሰ መጥቷል። ይሄ ሁሉ ለምን? የቤተክርስቲያኗ የበላይ ጠባቂዎች ጳጳሳት ጭምር በግልጽ እስኪማረሩና እንባቸውን እየዘሩ መንግስትን እስኪማጸኑ ድረስ ያስደረሰ ዝምታን የመረጠበት እውነት የዶክተር አብይ መንግስት ምንድነው? ይሄ አሁንም ባትኩሮት መጠየቅ ፈልጋለሁ። ሁላችንም እንደምናቀው እቁ ሙዚቀኛ ያጫሉን ግድያ ተያይዞ ኦርቶዶክስ ተዋህዶ ቤተክርስቲያንና ምእመናኗ ላይ ከሟቹ ሙዚቀኛ ጋር ምንም ሊገናኝ በማይችል ሁኔታ ትልቅ የሆነ እጅግ አሳዛኝ የሆነ ግድያና የቤተክርስቲያን መቃጠል ተከስቶ እንደነበረ ሁላችሁም የተመለከታችሁት እውነት ነው። ታዲያ ያ ሁሉ ዛቻ፣ ያ ሁሉ መከራ ቤተክርስቲያን ላይ መታወጁ ያንንም መንግስት በቀላሉ መቆጣጠር ሲቻለው ይባሱ ዝምታ ውስጥ መግባቱ ለምን የሚል ጥያቄ ደጋግሜ ማንሳት ሆኖ ድርኩት ተገቢም እውነትም ጊዜውም ስለሆነ መቼም ከኛ ከተናናሾቹ በላይ እነሱ ይችን ቤተክርስቲያን ለዚች ሀገርና መንግስት ያደረገችውን ታላቅ ሁለታና አሁንም ያደረገች ያለችውን እውነት የሚስቱት አይመስለኝም። ታዲያ ለምን ይህንን ጥበቃን የሚሻ ታላቅ ምላሽ የሚያስፈልገውን ጥያቄ መመለስ ተሳናቸው? ጦርነቱ ጉን ለጉን እየሰማን እንዳለ ነው። በመተከልና በሌሎች በርከት ቻሉ ቦታዎች ግድያዎችና ቤተክርስቲያኖችን የማቃጠል የማውደም ዘመቻን መንግስት ለዚህ ሁሉ ዛሬም ጆሮ ዳባ ለበስ የሚል ምላሽ መመለሱ ለምን ያስብላል። ይህን ጥያቄ መንግስትን ብቻም ሳይሆን ኢትዮጵያን ህዝቦችን መጠየቅ ፈልጋለሁኝ። ጥፋቱ የመንግስት ብቻ አልመስልስላለኝ ጥፋተኞቹም እኛም እንደምንሆን ጭምር ሳልናገር ማለፍ አልቻም። ቀድሞ በቅዱሳን አባቶቻችን ጭምርኮ ተነግሮን ነበር እውነቱም ያያየን ያለውም ይሄን ነው። ከዚህም በላይ እስከ 2014 ዓመተ ምህረት መጨረሻ ይሄው እልቂት፣ ጦርነት፣ ረሃብና ስደት ብሶ እንደሚዘልቅ ሳይታለም የተፈታ እውነት ነው። ራይ የሆነውን ጥያቄ ከጠየቀን አይቀር ሰማያዊውን ማስጠንቀቀም ለምን እኛ መስማትና መጠንቀቃቃተን
ለምንስ መፍቴ ተብሎ ወደ ተነገረን ጾም ጸሎት ንሳ ልባችን አልመለሳለ? ደሞ እዚህ ጋርም ገዳይና አራጆችንም አንድ ጥያቄ መጠየቅም ማሳሰብም ፈልጋለሁ። እናንተ በሳጥናኤል የተጠለፋችሁ አራጅና ገዳዮች ሆይ ለምን አትነቁ? እናምንበታለን የምትሉት አምላካችሁ ገዳይ ላይ ፈራጅ መሆኑን አትዘንጉም። ስለዚህ ከተተበተባችሁት እስራት ውጡ። እየገደላችሁ ያላችሁት የምታምኑት የፈጣሪን ፍጥረት ነው። እያቃጠላችሁ ያላችሁት መክበሪያ ቤቱን ነውና መጠንቀቅ፣ ቆሙ፣ ማስተዋሉ ይበጃል። መንግስት ሆይ ጥያቄን መልስ። የእምነት አባቶች ሆይ በመግለጫዎቻችሁ ለገዳዮች ልባቸውን ይመልስላቸው ዘንድ፣ የሞቱትንም ነፍስ ይምር ዘንድ፣ የቀሩትንም ፈጣሪ በምህረት ይመለከታቸው ዘንድ ጾም ጸሎት ንስሐ ውጁ። እናንት እውነቱ የገባችሁ ወንድም እህቶቼ፣ አባት እናቶቼ፣ ስልጣኔ ማዕረግ አውቀናዬ ሌላም ሌላም ይከለክለኛል ይገድበኛል ሳትሉ ባለመሰላቸት እውነቱን በአደባባይ ተቃውሙ። ይገሉናል፣ ያሳድዱናል፣ ያውም ከገዛ ቤታችን። የምናሸንፈው ግን እኛው ነን፣ እኛ ኢትዮጵያውያን። ኢትዮጵያ ታላቅነቷን ትኖር። በረከት ግዛቸው። አብሬያችሁ እስከ መጨረሻው ዘለቅኩ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።